ጤና ይስጥልን እንደምንላችኋል የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የብዝሃነትና የህዳሴ ድምፅ የቀን 7 ሰዓት ዜናችን አበይት ነጥቦቹን በማስቀደም ጀምረናል። ሰለሞን ኃይለ ኢየሱስ ነኝ፣ አብራችሁን ቆዩ። ለውጥን እንደግፍ ዲሞክራሲን እናበርታ በሚል መሪ ቃል በባህር ዳር ዓለም አቀፍ ስቴዲየም የድጋፍ ሰልፍ ተካሄደ። ከፍተኛ ቁጥር ያለው ህዝብ በተገኘበት የድጋፍ ሰልፍ ምክትል ጠቅላይ ሚኒስትር ደመቀ መኮንን ህዝቡ ሀሳቡን በነፃነት የመግለጽ ባህሉን አጠናክሮ እንዲቀጥል ጠይቀዋል። የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው በመላ ሀገሪቱ እየታየ ላለው የለውጥ ተስፋ የአማራ ህዝብ የሰራው ስራ ዘመን የማይሽረው ነው ብለዋል። መቅደስ ጥላሁን። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ላለው ሀገራዊ ለውጥ ምስጋና ለማቅረብ በባህር ዳር መዲና በተጠራው የድጋፍ ሰልፍ በርካታ ቁጥር ያለው ህዝብ በባህር ዳር ዓለም አቀፍ ስቴዲየም ተሳትፎበታል። አንድነትና ኢትዮጵያዊነት ይለምልም፣ ህዝብን የሚከፋፍሉ የኢትዮጵያ ጠላቶች ናቸው። ላንቺ ነው ኢትዮጵያ፣ እኛ ስንዋደድ ይሰማናል ጌታ፣ ጊዜው የመደመር ነው። በባህር ዳር በተካሄደው የምስጋናና የድጋፍ ሰልፍ ከተላለፉ መልእክቶች መካከል ናቸው። በህዝባዊ ሰልፉ ምክትል ጠቅላይ ሚኒስትር ደመቀ መኮንን ባደረጉት ንግግር ህዝቡ ሀሳቡን የመግለጽ ባህሉ ተጠናክሮ ሊቀጥል ይገባል ብለዋል። ይህ አስደማሚ የጥምረታችን ኃይል የትኛውንም መሰናክል ገርስሶ እንቅፋቶችን ሁሉ አፍርሶ ድህነትና ኋላቀርነትን ታሪክ እንደሚያደርግ አልጠራጠርም። ይህ እንደ አለላ ሙዳይ እንደ ህብር ሙካሽ የተንቆጠቆጠ ውበታችን የኢትዮጵያዊነት ፈርጥ ሆነን ህዝቦቿን በውበት ሰድረንና ደምረን ለሀገራችን ድምቀት እንደምንሆን ይሄው ያየን ሁሉ ይመሰክራል። አብረን ቆመን አንጀታችን እንደ ክራር ልባችን እንደ ከበሮ ተዋህዶ የፈጠረ ያለው ዜማ ልዩ ህብረ ዝማሬ ነው። ለሁሉም የሚጥም ሁሉም የሚሰማው ሰምቶ የሚያውቀው ብቻ ሳይሆን አብሮ የሚደመርበት የፍቅር ቅኝት ነው። ፍቅር ሁሉንም ያሸንፋል። የዛሬው የምስጋናና የድጋፍ ትዕይንት እያደር በየፈርጁ የሚገለጥ የአደራ ጥራዝ የብርታት ስንቅ ነው። አደራው የሁሉም አቅሙም የጋራ ነው። ይህን ለውጥ ከዳር ለማድረስ ስንበረታ፣ እንደ ዛሬው ተመሰጋግደን ስንሰለፍ፣ ተወቃቅሰን ተግሳጻችሁን ሰምተን ልንታረምና ልናገለግላችሁ ቃል የምንገባበት መድረክም ነው። ምክትል ጠቅላይ ሚኒስትሩ ያለፉትን ስርዓቶች በዲሞክራሲ ስርዓት ግንባታና በሰብአዊ መብቶች አያያዝ ስንወቅስ ብንቆይም በዚህ ዘመንም አሳፋሪና አሳዛኝ ድርጊቶች ተፈጽመዋል። ከዚህ በኋላ ግን ጸረ ዲሞክራሲያዊነት በቃ ብለናል ብለዋል። ለምንገነባው ስርዓት በዲሞክራሲ ግንባታና በሰብአዊ መብት አያያዝ ያለፉትን ስርዓቶች እየረገምንና እየወቀስ በዚህ ዘመንም አሳፋሪና አሳዛኝ ድርጊቶች ተፈጽመዋል። ብዙ ዋጋም አስከፍሏል። ከዚህ በኋላ ጸረ ዲሞክራሲ በቃ ብለናል። እያንዳንዱን ድርጊታችንና ስራችንን በንቃት ተከታተሉ። አካሄዳችንና ሁኔታችንን ከዲሞክራሲ ያፈነገጠና የዜጎችን መብት የሚጋፋ ሆኖ በተገኘበት ጊዜ ሁሉ ልትታገሉንና አደብ ልታስይዙን ይገባል። የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው አሁን በመላ ሀገሪቱ እየታየ ላለው የለውጥ ተስፋ የአማራ ሕዝብም የሰራው ታሪክ ዘመን የማይሽረው ነው ብለዋል። ዛሬ በሀገራችን እየታየ ያለ የለውጥ ተስፋ ደርዝ ያለው እንዲሆን የአማራ ሕዝብ ተደራጅቶም ሆነ በተናጠል የሰራው ታሪክ ዘመን የማይሽረው ነው ብለን ብንናገር መታበይ አይሆንም። ሀገራችን ከወደቀችበት እንደገና መነሳት ጀመረች እንጂ ገና በቅጡ መራመድ አልቻለችም። አሁን ያሳየነውን አንድነትና ፍቅር በማይናወጥ መሰረት ላይ አንጸን የኔን፣ የእናንተን፣ የልጅ ልጆቻችንና የልጅ ልጆቻችን እድል ተስፋ
እንዲበቅልበት ማድረግ ካልቻን በዚህ የታሪክ ምዕራፍ ውስጥ በአጋጣሚ መገናኘታችን ትርጉም የለውም። ግን ስንቅ ያስፈልገናል። ስንቁም ፍቅር አንድነትና ተስፋ ነው። ይህንን የለውጥ እንቅስቃሴ ለመክታት የሚደረጉ እንቅስቃሴዎችንም ህዝቡ በጋራ እንዲታገል ጥሪ አቅርበዋል። ዛሬ ሀገራችን ደስታና ፍቅር ብቻ የሚታይባት ሀገር አይደለችም። የኛ አንድ መሆን የግርሳት የሆነባቸው ያልታደሰውና ያሮጀው ዘመን ቁማርተኞች ሀገራችን ስር እየተከታተሉ መንገዳችንን በስጋት ሊያሰናክሉ ሲሞክሩ ይታዩ ነው። ሰላም የዋለው ሀገር ሰላም እንዳያድር ለሰላም የተዘረጉ እጆች ሳይጨባበጡ እንዲቋረጡ ስራ ውለቴ ብለው የሚደክሙ ሽንፈትን ያልተቀበሉ ደካሞች ከዙሪያችን አልጠፉም። ደል መንሻው ዘዴ የታወቀና የተላየ ነው። አንድ መሆን መደመር። ተላይተን ሞክረናል አልተሳካልንም። ተነቃቅፈንና ተላልፈን ተላይተን ሞክረናል አልተሳካልንም። ተነቃቅፈንና ተጠላልፈን አይተናል የጅብራት ነው ይሆን። እናም አንድነትን በጥብቅ እንሻለን። በባህር ዳር ዓለም አቀፍ ስቴዲየም በተካሄደው የምስጋናና የድጋፍ ሰልፍ ለኢትዮጵያ ዘላቂ ሰላምና እድገት ኢትዮጵያን በአንድነትና በፍቅር ለመስራት በጋራ የተሳተፉበት ነበር። ለከፋው ደራሽ እንዳረሰው አምሳያም የለው ያገሬሰው። በድጋፍ ሰልፍ ላይ ምክትል ጠቅላይ ሚኒስትር ደመቀ መኮንን አንድነትና የቅርባይነት የህብረተሰቡ ባህል ሆነው እንዲቀጥሉ መስራት ይገባል ብለዋል። አማራ የሚታወቅበት መለያ ባህሪው አካታችነቱና አቃፊነቱ ነው። ህዝቡ እነዚህን እሴቶቹን ጠብቆ መቀጠል የሚገባው ሲሆን ተናጠል ችግሮች እንኳን ቢያጋጥሙ ህዝብንና ግለሰብን ለይቶ እንዲታረምና እንዲስተካከል ማድረግ ያስፈልጋል። ከዚህ ውጭ የጥላቻ፣ የዘረኝነት፣ የበቀልና የጎጠኝነት አረሞችን በማስወገድ ብቻ ሳይሆን ይኸው ለትውልድ እንዳይተላለፍ ተግተን መስራት ይገባናል። እኛ ኢትዮጵያውያን ከይቅር ባይነት በላይ የምናከብረው ዋጋ የምንሰጠው ነገር የለም። ይቅርታ በልባችን ትልቅ ቦታ አለው። ዛሬም ይህንን ቦታውን ልናሰፋ መሐላችንም የይቅርታ ራስት እንዲሆን እንውደድ። ይቅር እንባባል። በየአካባቢው የሚታየውን ግጭትና መቃቃር ከመሰረቱ አክስመን በይቅርታችን እንዳይመለስ አድርገን እንጠበው። ኢትዮጵያውያን ነንና ይሄ አያቅተንም። በትንሹም ሆነ በትልቁ ሆድ መባስ ቀርቶ አንዳችን ለሌሎች የፍቅር ማዕድና አውድንሁን። በሚሊዮኖች ተደግፎ የተቀጣጠለው ለውጥ ወደ ኋላ መመለስ ቀርቶ ማዝገምን አይታገስም። መፍትሄው በህዝብ አለቤትና በወጣቱ መሪነት በፍጥነት መጓዝ ነው። በኢትዮጵያም አሁን የታየው ለውጥ ተጠናክሮ እንዲቀጥልም ሁሉም ለኢትዮጵያ ያገባናል የሚል ሁሉም ከአመራሩ ጋር አብሮ ሊሰራ ይገባል ብለዋል ምክትል ጠቅላይ ሚኒስትር ደመቀ መኮንን። ክልላችንም ሆነ ሀገራችን ወደፊት ሊገሰግሱ የሚችሉትና በለውጡ ዘልቀው ተጠቃሚነታቸውን የሚያረጋግጡት እኛ አመራሮቹ ችግራችንን ቀርፈን አቃፊና ደጋፊ ስንሆን፣ ወጣቱ ምሁሩና የግሉ ዘርፍ ባይታወርነቱን ትቶ የሀገሬና የክልሌ ጉዳይ ያገባኛል፣ ደግሞም አመራሮቹ የኔ ክፋይ ናቸው ብሎ አብሮ ሲሳተፍ እና ወደ ተግባራዊ እንቅስቃሴ ሲገባ ብቻ ነው። እርግጠኛ ሆኜ የሚነግራችሁ ከእንግዲህ እንደማንሳሳት ሳይሆን እንደምናዳምጣችሁ፣ እንደ ከዚህ ቀደሙ ዘግይተን ሳይሆን ፈጥነን እንደምንመልስላችሁ እና በዚያውም ፍጥነት እንደምንስተካከል ነው። ከሀገር ውጭ የሚገኙና ለአማራ ሕዝብ የሚታገሉ ኃይሎች ሁሉም ወደ ሀገር ቤት ገብተው እንዲሰሩም ብአዴን ጥሪውን ያቀርባል ብለዋል። በዚህ አጋጣሚ ብአዴን በአማራው ስም በውጭ ሀገር የተደራጁና ለሱ የሚታገሉ
የፖለቲካ ድርጅቶች የተለያዩ የማህበራዊ ሚዲያ ተቋማት በሰላም ለመንቀሳቀስ እስከወሰኑ ድረስ ወደ ክልላችን መጥተው እንዲቀላቀሉ ጥሪያችንን ያስተላልፉ። እኛም ከግማሽ መንገድ በላይ ተጉዘን ለህዝባችን ጥቅም መከበር አብሮ ለመስራት ዝግጁ መሆናችንን አረጋግጣለሁ። በድጋፍ ሰልፉ ላይም በቅርቡ ከእስር የተፈቱት ብርጋዴር ጄኔራል ላሳምነው ጽጌና ታጋይ ማዋይሽ ንግግር አድርገዋል። ብርጋዴር ጄኔራል ላሳምነው ጽጌ አሁን የተጀመረው የሰላምና የዲሞክራሲ ለውጥ እንዲስፋፋ አብረን እንሰራለን ብለዋል። አሁን የተጀመረው መልካም የሰላም የዲሞክራሲ እንዲህ በነጻነት ቆሞ የመናገር መብት በጅጉሩ ስር እንዲሰድ እንታገላለን። ከአሁን በኋላ በአማራነቱ አንገቱን የሚደፋ በኢትዮጵያዊነቱ የሚያፍር ኢትዮጵያዊ አይኖርም። በየትኛውም አጋጣሚ ይህንን የኢትዮጵያ ሕዝብ አብዮት እውነተኛ ሕዝባዊ ለውጥ ለማደናቀፍ የሚሞክሩ ጥቅማቸው የተነካባቸው አላያም የሚነካባቸው ካሉ አብረን ለመታገል ዝግጁነታችን ለማረጋገጥ እንወዳለን። በዚሁ በባህር ዳሩ ሰልፍ ላይ የተጨማሪ ማብራሪያዎችን ልሰጠን በስፍራ የምትገኘው ሪፖርተራችን ራሄል ፍሬው በገዘታ የስልክ መስመራችን ላይ ነው የምትገኘው። ራሄል እንደምን ውለሻል? እንደምን አልክ ሰለሞን? ደህና ነኝ። እስኪ የባህር ዳሩ የድጋፍ ሰልፍ በተለይ በተሳታፊዎች የተላለፉ ዋና ዋና መልእክቶች ምንድን ናቸው ከሚለውን ጀምር። አመሰግናለሁ። እንግዲህ በባህር ዳርና አካባቢው ህዝብ የተጠራው ሰልፍ በጣም እጅግ ታላቅ ሰልፍ ነው የነበር። ይህ ሰልፍ የዶክተር አብይ አህመድ እየሰሩት ላሉና በተለይ አዲሱ ካቢኔያቸውን ጨምሮ ማለት ነው እየሰሩ ላሉትና በአጭር ጊዜ ለመጡት ለውጥና ሰላም ድጋፍ ለመስጠት የተጠራ ሰልፍ ነው። ይህ ሰልፍ እንግዲህ የህዝቡ በቀጥታ እንደተከታተለው በሰላም ተጠናቋል። በሰልፉ በጣም በርካታ መልእክቶች ተላልፎ ነበረ። በተለይ የርዕሰ መስተዳድር ገዱ አንዳርጋቸው የአማራ ክልል ህዝብ ራሱን አንድ ሳያደርግ ታላቋን ኢትዮጵያ ሊያደርግ አይችልም በሚል መልእክት ነው ንግግራቸውን የጀመሩት። ምክንያቱም ህዝቡ አሁን ጥሩ ሰላም፣ ጥሩ መረጋጋት በሀገር ላይ ቢኖርም ልንሻገራቸው የሚገቡ ችግሮች የሉም ማለት አይደለም። አሁንም ሰላምን በፍቅር ሰላምን አንድነትን መቀየር የሚፈልጉ አሁን ያለውን ስሜት መቀየር የሚፈልጉ ኃይሎች እስካሉ ድረስ እነሱን ከመዋጋት ጀምሮ በርካታ ችግሮች ልንሻገር ይገባል። እነዚህን ለመሻገር ግን የሚያስፈልገው ሰላማዊ ትግል ነው። ጥላቻን በፍቅር ስሜታዊነትን በማስተዋልና ይህንን በይቅርታ በመቀየር ነው ልንታገል የሚገባው በማለት ጥሪ አቅርበዋል። ይህንን ለማምጣትም በተለይ የክልሉ አመራር ቁርጠኛ መሆኑንና ህብረተሰቡን ከዚህ ቀደም እንደነበረው ሳይሆን እንግዲህ በባህር ዳር ቀደም ብሎም በርካታ ተመልካቾች እንደተናገሩት በተቃውሞ የተወጣበት አደባባይ ነበርና ያን የነበረውን አይነት ስሜት ሳይሆን ስትጠሩን ልንሰማችሁ፣ ስትዋዙን አቤት ልንላችሁ፣ ከጎናችሁ መሆናችንን እንድታውቁ እንፈልጋለን፣ ታዛዦቻችሁ ነን በማለት ነበረ ህብረተሰቡን እጅግ በስሜት የሚነጥ ንግግር የተናገሩት። ይህ ህዝብ ያለማንም ጠሪ ያለማንም አስተባባሪ ይህንን ሰላማዊ ሁኔታ ለመደገፍ እና ያለው ለውጥ እንዳይቀለበስ ድጋፉን ለመስጠት ስለሆነ የወጣው እጅግ አክብሮታቸውን ገልጸዋል። በከፋቸው አስቀጥለውም ምክትል ጠቅላይ ሚኒስትር ደመቀ መኮንን እንግዲህ በጣም በርካታ መልእክቶች ባስተላለፉበት ንግግሮቻቸው በተለይ የአማራን ህዝብ የሚወክልና በሀገር ውስጥም በውጭም ያሉ ተፎካካሪ ፓርቲዎች ክልሉን ይጠቅማል፣ የክልሉን ህዝብ ይጠቅማል ያሉትን ነገር በሙሉ አጀንዳዎች ይዘው መጥተው አብረው መስራት እንደሚችሉ ከባዴን ጋር ገልጸዋል። በጣም በርካታ መልእክቶች ናቸው በዚህ መድረክ የተላለፉት። ፍቅር ያሸንፋል፣ መግደል መሸነፍ ነው፣ ተደምረናል የሚሉ መፈክሮችን ይዘው የተገኙት ደጋፊዎቹ በሄሊኮፕተር ቀፌ ተነስንቶላቸዋል። በተለይ ቀፌ የሰላም የልማት ምልክት ነው እና ከዚያ አካባቢ ህብረተሰቡ እጅግ በደስታ ነበር የተቀበለው። 500 ሜትር የሚነካ ሰንደቅ ዓላማም አደባባዩን ብሮት ነበረ። ደስ የሚል ነበረ። በመጨረሻው አካባቢ ንድና ሰልፉ እንዴት ነው የተጠናቀቀው? እንግዲህ በቴሌቪዥን መስኮት ስንከታተለው ነበር። የመጨረሻው ፍጻሜ ምን ይመስል እንደነበር ንገሪና እንሰነባበታለን።
መልካም እንግዲህ መጨረሻው የሆነው ህብረተሰቡ ቀደም ብሎም በክልሉ መንግስትም በአስተባባሪ ወጣቶችን በተላለፈው መልእክት መሰረት ራሱን በራሱ እንዲጠብቅና አጠገቡ ያለውን ሰው በንቃት እየተከታተለ ድጋፉ እንዲያደርግ ነው። በተለይ ወዘልውጦችን ለመለየት እርስ በእርስ ያለው ግንኙነት ደስ ይል ነበር። ይህንን አጥብቆም በመስራት በተለይ የጸጥታ አካሉም የሰጠው ትኩረት እጅግ ከፍተኛ ከመሆኑ ጋር ተያይዞ መድረኩ በሰላም ሊጠናቀቅ ችሏል። የድጋፍ ሰልፉ ለሰላም ለፍቅር እንደተወጣበት በሰላምና በፍቅር ሰው ወደ የቤቱ ተመልሷል። አሁንም ከተማው እጅግ ደስ በሚል ድባብ ነው ያለው። እስካሁን ሰው ወደ ቤቱ አይደለም የገባው። በመንገዶች በሞንታርቦ የተደገፉ ድጋፎች፣ ሰልፎች፣ ድምጾች፣ መዝሙሮች እየተሰሙ ነው የሚገኙት። ከተማዋም ደመቅ እንዳለች ናት፣ በሰላም በመጠናቀቁ ማለት ነው። ባልደረባችን ራሄል ፍሬው ከባህር ዳር የተደረገውን የድጋፍ ሰልፍ አስመልክተሽ በቀጥታ መስመራችንን ገብተሽ ለሰጠሽኝ መረጃ አመሰግናለሁ። ዜናዎቻችን ይቀጥላሉ። በሀገሪቱ